كبيت حسب كيف وسط موت أخت بالنا برب جزين وته عجر فكرت سرعين برب ما عجر فكروش تلكفكو كمزمرو باش كتمرت بيت مزمر باش عجر شل لا فكرة ملون إني باتياد عند تياتر بوتا عند وي غاشي ويدن وي مزمور غبرولدن يا سفا باتن موسيقى ادامچي مزفن يمچلو لي لراسي انا سلازي تفلك هنا طري نو تامي عند كان لاند سرا غير فكر وسط بكر ليلا قد اندال سرا تدرج يا تشي قال لي سوي يسوق قد نبرج انا መጀመሪያ ዘይት ተጫወትኳ ዘፈን ብትኖር ጥላከለ ላይነች ሁለተኛ ጽገረ ላይነች ነች ከዛ በኋላ ያሰፋ በተን ድርሰቶች ብቻት ነበረው የፖርቱጋኒ ብዙ ነገር ዘፈኖች አሉ ንሱ ሀገር ፍቅር የሚለው ከነስሙ ጀምሮ አንድ ትልቅ ትርጉም ያለው ቤት ነው ሀገር ፍቅር ሁኔታው ሁሉ የተመሰረተበት ራሱ በዚህ በጣሊያን ወረራ ወቅት ስለነበረ ያንን ህዝቡን ለመቀስቀስ ስለነበረም አገር ፍቅር በዚህ በኩል አንተ ምንድን ነበር የቀረጸህ መሰረት ያደረ የጣለልህ ነገር አለ ወይ ለደፈልጌ ነው ጥላውን አዎ ለዲማ መሰረት ይጣለልኝ እኔ በአጠቃላይ አገር ፍቅር ተጸነስኩ ክብር ዘበኛ ተወለድኩ ማለት ይችላል ይሄ ነው ቆንቆይ ልክ ነው ወደ ክብር ዘበኛ እንሂድ ክብር ዘበኛ ኦርኬስትራ ውስጥ እንዳልከው አንተ ያደክበት ቤት ነው ጥላሁን ይሆንክበት ቤት ነው በግጥም ብትል በዜማ ብትል አጠገብህ አካባቢ የነበሩት ሰዎች ትልልቅ ሰዎች ነበሩ እስከዛሬ ድረስ መቼም አንድ ሙዚቀኛ አንድ አርቲስት ዘመን የሚሻገር ለመጪው ትውልድ የሚሆን ስራ መስራት ነው ትልቁ ህልሙ የሁሉም ይመስለኛል ያንን እድል ያገኘህበት ቤት ነው ክብር ዘበኛ በሚገባ እናንሳቸው አንዳንዶቹን ሰዎች በግጥም በዜማ አንጀትህን የሚያርሱ የነበሩት ሰዎች እነማን ናቸው? ማንን ከማን አብላልጣለሁ? ሁሉም ማለት ደስታም ገዝህን ደስታ ነው። አዎ። ሻምበላ ፎርግም ሻምበላ ፎርግ ናቸው። ሰይፉ ኃይለ ማርያም ሰይፉ ኃይለ ማርያም ማንን ጠርቼ ነው ማንን ልጠርቼ? ሳህሌም እንደዚሁ ነው። የጋሽ ሳህሌና አደራረስና የጋሽ ጸጋዬ ስነ ጽሑፍ ባፋቸው ይዛቸዋል ግን የወረቀት አዝማሪ ናቸው ሁለቱ ጸጋዬ ገብረ መድኅን ማለት ነው በእውነት ካፎ የሚወጣው አንዳንድ ቃላት ሊገባሽ አይችልም ግን በጅ ጽሑፍ የገብ ሲገባ እንዴት አርጎት እንት እንደሚል ግራም ያገባ ነገር ጋሳሌም እንደዚህው ምናልባት ጋሽ ጸጋዬ አምቦ ቢሆን እሱ ወለጋ መንገዳቸው ነው መሰለኝ መንገዱ ነው ክብር ዘበኛ ብዙ ሰው የክብር ዘበኛ ኦርኬስትራን የሚያስተውሰው ልደት አዳራሽ በአመት አንድ ጊዜ በሚደረገው ትርኢት ወጣቶች ያስተውሱታል በዛን ጊዜ የዩኒቨርሲቲ ተማሪዎች የነበሩ ያስተውሱታል በጣም ከፍተኛ ደረጃ ላይ የደረሳችሁበት ጊዜ ነበር ምን ትዝታለ አንተ ስለ ልደት አዳራሽ እስቲ ልደት አዳራሽንም ከክብር ዘበኛ ላሳነሰው ካንተ አንቱ የስኝ አዳራሽ ነበር ያ ሁሉ አለፈና ኩዴታው መጣ ምናምን ተበታተን እንደገና ተሰባሰብን 50 ለቃ ተዘራይ ለምኬል መተለቃ ተፈረከሰ እና ሸረቃ ግርማ አድጎ እነዚህ ሁሉ ተምልዋል እና ካንታንቱ የሚያስኝ ናቸው እነዚህ ሰዎች ብዙዎቹ ስራዎች እና ብዙዎቹም የሻምበላ ፎርግም አለበት የገዘህን ደስታም አለበት የሰይፉ ኃይለ ማርያም አለበት የኮሎኔል ሳህሌም አለበት የኮሎኔል ኃይሉም አለበት እነዚህ ሁሉ ተደርሶ በሚመጣበት ጊዜ አርንጅ ያድርገው ሙዚቃውን ከድምጽ ጋር አቀናብረው ምን ብሎ ጨርሶ ሲያበቁ ለህዝብ ጆሮ የሚያስደምጡት እነሱ ነበር በኋላ የመጣው ደግሞ ሰለሞን ተሰማ እነዚህ ሁሉ አስተዋጽኦ አላቸው በተለይ ልደት አዳራሽ የምታቀርባቸው ዘፈኖች ትርጉም የሚያገኙበት ቦታም ነበር። አዎ። አዎ። ተማሪዎች ናቸው፣ ወጣቶች ናቸው፣ ለውጥ የተነሳሱ ናቸው። የምትለው ነገር በቀጥታ ወደ ልባቸው ስሜት የሚደርስላቸው ነበሩ። በጣም ይረዳሉ፣ በጣም ጥሩ ጆሮ አላቸው፣ ያዳምጣሉ። በዛን ጊዜ
تشتونم أمين بلو مكابل نو مسكارون أمين بلو مكابل نو بكا إيهنو لدات دراشة من سراو يوتادر كفلوج كبر زبنيا دورتور بوليس إثيوبيا أوركسترا النزي بهراوي تياترم أغر فكرم سينما راسم النزي من سراو ينبرو لمالي أنجي لغنزبال نبر أنا يا زانج زي تبوستاي إيهنو نا بزانج زي نبرو حايلنا وينم يا ترئيتو ملكو بتعامي تلاقيه من الناس دست من إذا نقرب ما نيش النفال لنقطع تاش يتنعودن ترى اللوم هلا تشينم بيا كفلا تشين ما استجى كيا تسطرنا من وطاو أنا شالك راه يوحناس مسكر استاو ساتشو الله ساتشو جنا وأثر نتزالين يتنديو تبغ زينو وان شاء الله أزجاج جودامو فيليبس لو لالدة تدرس هي ساوند برامن ميسارو فيليبس لو فيليبس دعمو فاشينسو عندنا نجزم أزجاج جالزاولاي نا يدرس مشيت الدرجال نزال ناقال لأن نزال نقدر بمدرجو بساعة طوله سرعة باللو يمويا فكر باللو ملكو تبلكتن ياندان داچن لزاو لماليا چن نواغا دبرا مچانا شالاي تلاحون نالكو كاكفلين يتترا چين وانجا بتاس بلات چين فورتفايت تبلكتات اندزي دبرا ميسيطا ينبرا ما شنفال لبه يارال منقستو مندزيو نبرا ميزو እኛ ሁሉ ጊዜ የሚገርመኝ መጨረሻ ነው የምንሰራው ከብዘበኛ ሁሉ ጊዜ መጨረሻ ነው የምንሰራው እነዛ ሰዎች ሰርቶስኪ ጨርሱ ድረስ ከቦታው ለጠፋና ቤቴ ሄጄ ተኛለሁ ሰዓቴን በዚህ ሰዓት ለቀስቅሽኝ ይላልው ስነሳ ቡና ይፈላል ጠጣለሁ ከመስራ ቤት መኪና ይመጣልኛል አንድ አምስት ዘፈና ሶስት ዘፈን ሲቀርም ለይጋ ድርሳ ከዛ ታይዘት ይላልን የኛ ሲጠመድ አንድ እንግዲህ የሰው ማንበቢያ ነው አንደኛው ሙዚቃ ያንደንዳችን በግፋቢል አራት አራት ይደርሰለ አንድ ማንበቢያ ነው ሁለት መኮርኮሪያ ነው ሶስት መገመቻ ነው አራት ድብልቅልቅ ቦጮው ይሄን ተዋመንበታል ከዛ በኋላ ቢስ ነው እንግዲህ አንድ ዘፈድም አራት አብስት ጊዜ የተደገመበት ጊዜ አለ እና ፍቅር አለ ከሁሉ ፍቅር አለ እንደገና ያ በዓል ያልፍልሽና سوستور مزنانات كتبام مزور برابر بزنانات كبتبا بوالا بس الدستانيا ورلاي زيما دراسي مودة زيما دراسي نتو قتم دراسي ودى قتم دراسي نتو تاو زوازي ميوتا مودة وزوازي ويتا قرال يساب أساب يساب أساب يجاب كدا كس ندي ميكارو سدستور نو يان خلو قتا ميوم يان قرون شماك انتم بلو نايلم تاتاچو ውሃስ ከሚቋጥር ድረስ ማንዱሊናቸውን እየበቱና ተዘራ እነ ኮሬል ሳል እነዚህ ሁሉ ውጤታቸው ውለታቸውና ውጤታቸው መሬት ላለመሰረቀት እንማማት ነበር እኔ በዛ ጊዜ ያለው ፍቅር በአሁኑ ጊዜ መኖሩም ራሱ ያጠራጥረኛል ረጅም ጊዜ ተለማመዳላችሁ አዎ አዎ እና አንድ የሙዚቃ ወይ በአርት እንትን በሚበጣበት ጊዜ ሲልማን ፔል ሲልማን ወስ ነው ኢትዮጵያ ነበር ክብር ዘበኛ ለዛ ጊዜ ትኬት ገዝቶ ይሰጠና ተወዛዋዦች ነው በደል ውዝዋዜን ከዛ ተወስዳለ ዘፋኙም የዘፋኙን አክት ከዛ ምን ሆነ ተወስዳለ በእነዚህ ነበር ተምን ታውቃቸዋለህ እነ ጀነራል መንግስቱን በቅርብ ማለቴ ነው በሚገባ ያበረታታሉ በጣም እንደው ዋልስ ዳንስ በትደንሱ መቸስ ሌላ ነበሩ ይባላል ጀነራል መንግስቱ ነው ቅዳሜ ቅዳሜ ሁሉ ጊዜ ቤታቸው ይደረጋል ከብዙኛ ሆስፒታል ውስጥ ቤታቸው ይደረጋል ከፈጥሩ ድራሽ ጀነራል ጽጌ ሊቡ ማይቀሩ ናቸው ሌሎችም መኮንኖች ማይቀሩ ናቸው የደስታ ጊዜ ነበር የፍቅር ጊዜ ነበር እና ለሊቱን በቃ እንደዚህ
ስንሰራ እናድራለን ዳንስ ነው ዳንስ ነው መባላት ነው መጠጣት ነው እንሺ ኪስ ጋር ሲው ሲው ያውና ሰበከም ምን ሆነ ሻሊሉና ኪስ ውስጥ የሆነ ነገር ተበደረገ በመጨረሻ ላይ እኔና ካሳ ተሰማን ቀራለን አንዳንዴ ማስካለ ብርሃኒ አንዳንዴም ደሞ እሳቱ ተሰማ ከኛ በፊት ግን ክብር ዘበኛ ውስጥ የነበረው እንትና ነበር መስፍን ኃይለ ነበር ወጥቷል እሱ ነበር እሱ ክብር ዘበኛ ነበር መጀመሪያው ነው በኋላ ያልጽጌ መኮንነት ማድረግ ሰጠዋል ከሁለት አድናችሁ ሰጠኛ አንተን ነው ጀራልጽጌና ጀራል መንግስቱ ናቸው ከሁለት አድናችሁ ሰጠኝ መኮንን አደርጋለሁ አለ መስፈኑ ሰጠት ስመቶ ለጋ ሆነ ከብ ዘበኛ ሆንኩ በቃ ያን ዘመን እንደዚህ ጊዜ ነበር በንጉሱ ፊት መቼስ ቢልደት በአለም ሲሆን እንዲም ሲሆን የሙዚቃ ትርኢት ታሳያላችሁ አንድ ቦታ ላይ ምን አነበብኩኝ ውሻ ሳድጋለሁ ሚል አንድ ዘፈን አለ ብዙ ሰው አያውቀውም ያንተን ዘፈን ባለቤቱ ሲሞት ይገባል ከዋሻ ውለታን አይረሳም ያሳደጉት ውሻ ውሻ ሳድጋለሁ ሚለው መሰለኝ ውሻ ይዘህ ይሄንን ንጉሱ ፊት ዘፍነህ ቅጣት ደርሶብሃል ሚል ነገር ሰማ እኔ ንጉሱ ፊት እሳቸው ፊት ውሻ በመሰረቱ ልደት አዳራሽ ነው እሱ ነገር የተሰራው ሙስኪ የምትባል ውሻ ነበረች የጓደኛዬ ውሻይቷም ከቤተ መንግስት የወጣች ነች ነገሩ የጓደኛዬ ነበረች እና እሷ ልጄ ነው ስቴጅ ላይ ያወጣሁት እና አስመስዬ ለመስራት ብዬ እንደ አንድ የትርኢቱ አካል አድርገን ያቀረብካት ሌላ ትርጉም አልነበረም በዛን ሰዓት ላይ እንግዲህ እኔ ተቀናቀርኩ መሰላቸው ሰደበናሉና ክስ መጣ ለዘፈኖችና ደግነቱ ሳንሱር ያለፈበት ወረቀት አንዳንዴ ማስደንገጫ ሲመጣ ቶሎ እንትንላለን እና ኪሴ ውስጥ ነበር ቤተ መንግስት ወፖ የሚባል የወታደር ጂፕ መኪና አለ በዛ እንዴ ደግሞ ውሾቹ እያልክ ትሳደባለህ እንዴ የሚባል እኔ ጌታ የሰጡኝ መስፈር ተቀብዬ መስፈር እንጂ ውሾች ቤት ስለ ውሻ ሰውን ውሻ ብያለሁ ለመሆኑ ግጥም ያለፈበት አለ አለ ይሄ ታዲያ እናንተ ወስደበን ብላችሁ የፈቀዳችሁለት ልጅ ምን ያድርክ ይላል በቃ ለዛችሁ ድጋርብ ለተወዳጁ ሙዚቀኛ ጥላሁን ገሰሰ 10ኛ ዓመት መታሰቢያ ያዘጋጀነው